እስቲ አይኗ ተጨፍናለች። የት እንዳለን ሁላችንም የምታውቀው ነገር የላትም። ነገር ግን አፍንጫችን ብቻ በጣቷ እንደዚህ አድርጋ በመንካት የባለቤቷን አፍንጫ አውቃ ቀረብ ብላ ይሄ ነው የባለቤትን አፍንጫ ብላ ከንፈሩን መሳ ማለት ነው። እኔ ብሳሳት እንኳን ለምን ዝም አልከኝ? ለምን ነው ዝም አልከኝ ማለት ምን አገባኝ? እሱ ነው ብለሽ ግጥም አድርገሽ እየሳምሽ የኔ ከንፈር ሰውን ማሳሳት የለም እንዴ? ዝም ብለሽ ሳማል ችግር የለም። ያው ቻሌንጅ ነው እንግዲህ፣ ውድድር ብለን ነው እንግዲህ አውቃ ነው የገባችበት። እና ዝም ትላለህ? ከባድ ነው። ምን ላድርግ ነኝ አሁን ደግሞ ያው ከተለቀቀ እና እንዴት አንተ ተገትረህ እንዴት እንደዚህ ብለህ ትስማለህ ነው እያልኩ ያለሁት። ኦልሬዲ ቻሌንጅ በቃ ባ እንዴ አባ እንዴ ምን ምን እንደዚህ አይነት ቀላል አይመቸኝ። ጭራሽ በሰው ቤት ይቅርታ መስገኝ ነው ቀሽ ብሬክስ ሁሌም አዲስ። ቻናሉን ላይክ፣ ሼር፣ ሰብስክራይብ ማድረግ ቤተሰብ ይሁኑ። ብሬክስ አበሻዊ ሰብስክራይብ ያድርጉ እንዳይረሱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የብሬክስ አበሻው የዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ይበልን። ሁሉ ሰላም ሁሉ መልካም ነው። እኛ አለን፣ እግዚአብሔር የተመሰገነ ይሁን። ሁሉ ሰላም አለን፣ እግዚአብሔር ይመስገን። ዛሬ አንድ እጅግ በጣም አዝናኝ የሆነ ፈታ ሊያደርጋችሁ የሚችል የቤተሰብ ጨዋታ ይዘን መጥተናል። ይህንን ጨዋታ ደግሞ እናንተን ብቻ ሳይሆን እኛ ራሳችንን የምንፈተንበት ልንዝናናበት የምንችል እጅግ በጣም ገራሚ የሆነ ጨዋታ ነው። ጨዋታው ይቀጥላል። ሁላችንም የምንፈተንበት ጨዋታ ነው። እጅግ በጣም አዝናኝ ጊዜ ይኖረናል ብዬ ተስፋ አድርጋለሁ። ለቻናላችን አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ የምን ጊዜም ቤተሰብ እንድትሆን ተጋብዛችኋል። ቪዲዮውን ደግሞ ገና እየጀመራችሁ እያለ ላይክ በማድረግ መልካም አጋርነታችሁን አሳዩን ማለት ነው። እስኪ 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 ላይክ ላይክ። ኦኬ፣ የምታደርገው ነገር ምንድን ነው? መሲ አይኗ ተጨፍናለች። የት እንዳለን ሁላችንም የምታውቀው ነገር የላትም። ነገር ግን አፍንጫችን ብቻ በጣቷ እንደዚህ አድርጋ በመንካት የባለቤቷን አፍንጫ አውቃ ቀረብ ብላ ይሄ ነው የባለቤቴን አፍንጫ ብላ ከንፈሩን መሳም ማለት ነው። መሲ ወይስ አደራ እንዳትጮክኝ። አረ አረ ብርዬ ብስማ። ኖ ኖ ተይ ተይ፣ በጣም አጠበከኛ። እሺ መሲ ወደ እነሱ ተጋለይ። አሁን እናንተ አፍንጫችሁ ጠጋ ያደረጋችሁ ጆን ይዛችሁ ማለት ነው፣ ማስነካት ነው። ይሄ የማን ነው? አባህና። እሺ ወደ ሁለተኛው አስነካት አንዳችሁ። አዎ ወደ ታች እንዳትሄጂ። ሌላ ፍንጫ ስጣት። ልቀቁኝ ጅጄ ነው። ይሄ ማነው? አብዱ ነው።
በርዬ እርግጠኛ ነሽ? እሺ ልክ እንደ ህጉ ማለት ነው። እርግጠኛ ከሆንሽ ከንፈሩን ትስሚዋለሽ። ከንፈሩን ሳሚ ብሬክስ ከሆነ ሳሚ ሳሚ እርግጠኛ ከሆንሽ ሳሚ በርዬ ነው። ከንፈሩን ከንፈሩን ነው ያለው እንዴ? ናይ እሺ አሁን አይንሽን ለመግለጥ ትዘጋጃለሽ። የሳምሽን ሰው ግለጭ ግለጭ። ጭራሽ የባልሽና ፍንጫ ምሌ ታዳሽ በጣም ያሳዝናል። ተነሽ የኔን አፍንጫ አታውቂም ወይ? እንዴት አታውቂም? እና እንዲህ ሳይው ያንተ እና ሌላ ሰው ፈርሳ ያሳፍራ በጣም በጣም ይገርም። ከእንግዲህ በኋላ ላይ ስሚ ዋና ዋና እይ ማ እይ አንተ አይዞሽ ምሲ አይዞሽ ሃ መጀመሪያ ሳየው ግን እሱ እኮ በቃ ችግር ነው አባና። ግን እንዴት ማለት በቃ ችግር ነው ያንተ ከም የኔ ከም ሰውንም ማሻሻት ይደረግ እንዴ? ዝም ብለህ ሰማል ችግር ነው እ ያው ቻሌንጅ ነው እንግዲህ ውድድር ብለን ነው እንግዲህ አውቃኔ የገባችበት እና ዝም ብለህ ከባ ነው ምን ላድርግ ነው ዋ አባና እና ምን ላድርግ ይደብራል እኮ አሁንስ ይደብራል። እንደዚህ አይነት ነገር ይገጥማል። ያው ጨዋታም ስለሆነ እሺ ለምን አንገቷን ትደፋለች? አይ ስሚ አይዞሽ በቃ የኔን አፍንጫ ታጥቂው መጀመሪያ ሳይሆን አንተ ነህ ሳምሹ አትለኝ እንደሱ መቀበል ማለት ነው። እኔ ኩመሳሳትኩ ያለ ነው ላተሳስተን በቃ ምናምን በቃ ይይዛታል ግን ነበር ግን ዝም ብሎ ስለተሳመ ትገርም ያለሽ እሺ ተመልሰሽ እኔ ከንፈር ልትስም ይመስለሽ ነው? እኔ ብሳሳት እንኳን ለምን ዝም አልከኝ? ለምን ነው ዝም አልከኝ ማለት ምን አገባኝ? እሱ ነው ብለሽ ግጥም አድርገሽ እየሳምሽ ቆይ እንዴት የኔና ፍንጫና ያባህና ፍንጫ አንድ ነው እንዴ? መጀመሪያ እንደዚህ ቆይ ይሄ ቪዲዮ ከተለቀቀ እኔን ሀዳህና መለቀቅ የለበትም ይሄ ቪዲዮ መለቀቅ የለበትም ምክንያቱም ከትዳሬ ላይ እንትን ይላል። አረ ይለቀቃል ጉዷ ይታያል። አስብ እንጂ ይሄን ያክል አመታት ከኔ ጋር ኖራ የኔና ፍንጫ ማታቅ ሚስት ምን ሚስት ናት? እና የኔ ትዳር ይበታል ካንተ እና የሰው ሚስት እየሳምክ ትዳር እንበጥላለን እና መለቀቅ እኮ ቪዲዮ ልሰራ ቀልድ ነው ጭራሽ ብለህ ከንፈር ታቀርባለህ እንዴ? ሲጀምር ራስ ባመጣው ቀልድ ነውና ማለት ቻሌንጁ ራስ ባመጣው ነው አባና። እና አሁን ደግሞ ያው ከተለቀቀ እና እንዴት አንተ ተገትረህ እንዴት እንደዚህ ብለህ ስማለህ ነው እያልኩ ያለሁት። ዋ ኦሬዲ ቻሌንጅ በቃ ባ እንዴ አባና ምንድነው እንደዚህ አይነት ቀልድ አይመቸኝም። አቺ ወግዲ እኔ እኮ ልንዶ እንዴ ባልሰራ ይሻለኝ ነበር። ዝምኝ ባልሰራ ይሻለኝ ነበር። አንተ ምን ከበደ ለምን ባልሰራ ይሻለኝ ነበር? ውሻ አረ በርዬ ጭራሽ በሰው ቤት በርዬ ቅርታ ይቅርታ እኔ እኮ ጫጫ ምን ይቅርታ ትንሽ ትንሽ ልበለኝ እና እሱ ሌላ ሰው አልመሰለኝም። ጭራሽ የሰው ቤት መጥተህ አንተ መስገኝ ነው ከሽኝ ብርጌ አለ ከዛ ነው ምሽ ነኝ ይቅርታ አላደርግም ይቅርታ አላደርግም ትንሽ ይቅርታ በለኝ ፒ ፕራንክ ስራ ፕራንክ ተደረግሽ። ሰላም አለይኩም እንዴት እንዲህ ልታደርጉ ቻላችሁ? መጀመሪያ ጊዜ በነገራችን ላይ ስናል የለበትም ፕራንክ ተደርገሻል። የሳምሽ እኔ ነው ሲጀመር እኔ ውድ ባለቤትሽ ነው ፕሊስ ዋናና ብሬክ ታመረው እኛ ደከሙ ያው ግድ ነው እንግዲህ ማለት
ፍራንክ ማድረግ ካለብኝ ፍራንኩ እኔ ይገረግራችሁ ላይ ዞራል ልጅ ለዛሬ አያታለሁ ዞር ይያቁ በነገራችን ላይ ልጅ ምራ ስለዚህ ሳምሹ የኔ ካንፈር ነበር ነገር ግን ምንድነው ያደረግነው ቦታ ነው የተቀያየርነው ከሳምሽኝ በኋላ እኔ ቦታዬን ቀየርኩ ሌላ ቦታ ጋር ቁጭ አልኩኝ አባሃና ደግሞ እኔ የነበርኩበት ቦታ ላይ ኮሌ ኮንዲስ አደርገ ያንተ ነው የመሰለኝ ማለት ነው ያንተ ነው ካንፈር በሚገባ ከዛ በኋላ እንደገና እንዲስ ብዬ ሳይሆን ምክንያቱ ይሄ ካንፈር ይታወቃል በቀላሉ እና ምን ተሰማሽ እስኪ እንደው ማለት እነት ምን ላይ ተሰማሽ ማለት ከዛ በኋላ ሌላ ሰው ሆኖ ስታገኙ እዛ ቦታው ላይ ምን ተሰማሽ በቃ በጣም ነው ደነገጥኩት ሰውነቴ እንዳለ ገና እንደዚህ ስገልጠው ሌላ ሰው ቁጭ ብሎ ሳየው እንዳለ ሰውነቴ ፍርስ ነው ያለው በቃ በጣም ነው ደነገጥኩት አሁን ደሞ ጥግን ያለ ወላሂ ሎጣላት ሽፎርታን እንጂ እነ ለአንቺ ባለቤት ለወጥ ሳት ነው ኪቆቆሽዋል ከዛ ደሞ በቃ ማለት ሰውነቴ ሁላ ተንቀጠቀጠ በስማል ጨነቀኝ እዛ ሲጨቃጨቁ ይውላ ወይ ያደከመ ኦ ማይ ጋድ በጣም ደከመን ባይዘው አኔ እጂ ተገጥቶ ነበር እሱ ማለት ነው በጣም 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 በደንብ አርገን ግጥም ማርገን ሰርተናል ፕራንኩ በጣም ነው የሰራነው ሁላችንም የመደባደብ ስለነበረብን ትንሽ ለጠባጭ አንዳንድ እኛ ንስቃለን ግን ብዙም እንትናላለን አይ ሰው ግን ሆነ ስንገለግል ምናምን የሆነ ወደ ሪል የሚወስድ ነገር አለው ሆነ እንደዛ ነው ግን አንዳንድ እኔ የሚያስቀኝ ምንድነው መሲ ወደስተውታለችና ምታረገውን ጠፍቷት ነው ቀብጦም ትንሽሎባታ ለማንኛውም የዛሬውን ፕራንክ እጅግ በጣም በጣም ከምንም በላይ ተሳክቶልናል በዚህ ፕራንክ ደግሞ ሁላችሁም እንደተደሰታችሁ ወይም ደግሞ ፕራንኩን እንዳዝናናችሁ ተስፋ እናደርጋለን ፕራንኩን ከተዝናናችሁበት ቪዲዮውን ላይክ ማድረጉን አትርሱ በዚህ ቪዲዮ ላይ 11000 ላይክ 15000 ያክል ተጨንቄ እንደው በቃ 20 ይሆናል ዋው ታንክስ ብለናል እንግዲህ ሁላችሁም ይሄንን ፕራንክ እንሰራ ስላገዛችሁን እጅግ በጣም ከልብ ነው እናመሰግነው ፕራንክ ተሳክቷል ያንዳንድሽ ግን አንዳንድ ቀን ፕራንክ አይቀርልሽም ቀኑ ጠብቆ ይከሰታል ለቻናላችን አዲስ ከሆናችሁ ቻናላችን ሰብስክራይብ በማድረግ የምን ጊዜም ቤተሰብ እንድትሆን ተጋብዛችኋል ሰብስክራይብ በጣም ከባድ የሆነ ፕራንክ እሰራለሁ ለኔ አዎ ዝግጁ ነኝ ጌትን ዩኒትም እሰራለሁ ችግር የለውም እናቴ ግን እሰራለሁ እግዚአብሔር ምንም ችግር የለውም እሰራለሁ እኔ እንግዲህ እኔን ፕራንክ ለማድረግ በጣም ብዙ ልፋት ጨርሳል ብዬ ገምታለሁ ኦኬ ለማውራት እየጠፋች ነው ለአባይ ግድብ ተለማገደብ አለበት ለዝለቦግቦግ ይያለች ነው ወሰላም ነው ወሰላም ነው እስኪ ወልጭ ወልጭ ይያለች ነው ላይክ ይስጥሽ ነው ላይክ ነገር ነው እንት ፓወር ኦኬ ማስተላለፍ የምትፈልግ መልእክት ካለ እንግዲህ ለፕራንኩ በጣም ደንግጬ ነበር መጨረሻ ደግሞ አሁን በጣም ደስ ብሎኛል ስለዚህ ላይክ ሮቤልዬ እንጠም ላይክ ማድረጋችሁን አትርሱ ለውድ ወንድሞቼ ደግሞ በጣም አመሰግናለሁ አዎ ለሱም ለዚህም ችግር የለም ስላስጨነቅንሽ ነው ተመዘግኝ አይ በቃ ማለት መጨረሻ ፈታ ያደርጋል በጣም ደስ ይላል ላንተ ተታኮለ ሰው ከንፈር ነው ከለመሳም ይዋለች ያለች ይሄን ለክሰና ነው ማማ ለገገገ ይችላል